ስለ ብሩ አንምጣ ያቺ 13 ብር አንደኛ ከአስራት አከፋፈሉ ጋር ስናያይዝ አስራቱን ራሳቸው ቆርጠው ነው የሚሰጡት ነው የሚሰጡት እናንተም በልብ ደስታ ነው እንጂ ከፍለው ሰው ሄዶ አልነበረ የሚከፍለው በቃ አስራት እዛው ፔሮል ላይ ወይም የመክፈያንትን ላይ ተቆርጦ ይሰጣል የሚገርም ነው እንደዛ ከነበረ ሌላው ያቺ አስራ ሁለት ብር ከአስራት መልስ አስራ ሁለት ብር በእጅ ትገባለች ምን ምን ትሸምታለች በዛ ዘመን አሁን አምሳ ሰባት አምሳ ስምንት ወደ አምሳዎቹ መጨረሻ ላይ ነን እና በአስራ ሁለት ብር ኑሮ ምን ይመስላል አስራ ሁለት ብር ተቀማጭ ነች እንጂ ለእኔ ሌላ ወጪ ስለሌለኝ የሚኖረውን በሰፈር ስለሆነ የሚበላውም ከቤት ስለሆነ አስራ ሁለቷ ብር ሳጢኔ ላይ በጣም በረከተች በሶስተኛ አመት ባለቤቴን እዛው ተማሪ ከነበረችበት አጨው በአስራ ሶስት ብር ደሞ ዘመን ይገርማል እርስ ከሚያስተምሯቸው ከነበሩ ተማሪዎች መል ነው ይወሰዷል ው ከዛ አስተምረው መካከል እኛ አራቱንም አመት ስናስተምር ደግሞ በአካባቢው በየሰፈር በተማሪዎች መንፈሳዊ ፕሮግራሞችን ወደ የተማሪዎች ሁሉ ሰፈር እየሄደን አስተማሪዎችን በርከት አረገን እና የደን ፕሮግራም እናዘጋጃለን ወደ ባለቤቴም ቤተሰብ ዘመድ አካባቢ ቤተክርስቲያን አለ እዛም እናገለግላለን ሌላም ጋር አገልግሎትም እዛው ትምህርት ቤት ነው የጀመርኩት ይሄን አሁን የሚወደውን መንፈሳዊ አገልግሎት በዛው ትምህርት ቤት አስተማሪ ብቻ ሳይሆን ለአካባቢው የወንጌል አገልግሎት ከአስተማሪ ጎደኞቼ ጋር ወንጌልን እናገለግል ርበጫ ላይ ርበጫ ርቆ ጃሎ ድድቃ ይባላል እዛ አካባቢ እና በዛ እንግዲህ ያው እኔም እያደግኩ ስለሄድኩ ትዳር ማድረግም ስለመጣለ ወደ ትዳሩ መጣለው በጣም የሚገርም ነው እንደ እርሶ ወጪ ያልነበረ ወደ ትዳር ስመጣ የገንዘቧን ነገር በደንብ እንተነትናታለን እንደው ምን ነበረ የምታስተምሩት ከፊደል ባሻገር በእርግጥ መንፈሳዊ ነገር አለው እንግዲህ የቤተ ክርስቲያን ትምህርት ጠንካራ ነው ብለውኛል ከዚህ ከአለማዊ ትምህርት አንፃርና ምን ምን ነበረ የምታስተምሩት ፊደል አለ ቁጥር ይኖራል እንደው አሁን የፊደል ተማሪዎች በፊደል ትምህርት እኔ ሲጀምር አንደኛ ክፍል አስራ ሁለት ልጆች ነበሩ አስራ ሁለቱንም ልጆች እንግዲህ መደበኛ ትምህርት በካርኩሌሙ የሚታዘዘውን ማስተማር ጀመረን ከአንድ አስተማሪ ጋር ከዛ በኋላ በሁለተኛው አመት ወደ ሁለተኛ ክፍል በሶስተኛ አመት ወደ ሶስተኛ ክፍል እያረገን እስከ አራት ድረስ ትምህርት ቤቱን እድገት እንዲያገኝ አደረገን ትምህርቱንም የምናስተምረው አሁን በካርኩላም በትምህርት ቤት በሚሰጠው ትምህርት ያው ቤተ ክርስቲያንም ይህንኑ ስለሚትከተል የሚያስፈልገውን ትምህርት ሂሳብ አማርኛ እንግሊዘኛ አሁን ከሚሰጠው መጽሐፍ ቅዱስን ጭምር እንደ አንድ ትምህርት እናስተምራለን በጣም የሚገርም ነው እና እንግዲህ እርሶ ተማሩ አስተማሩ ደግሞ ከተማሪዎቹ መካከል ደግሞ እንደገና የትዳር ጓደኛ እግዚአብሔር ሰጡት እስቲ እንዴት ነው የተዋወቃችሁት ወደ ትዳር እንዴት መጣችሁ እንግዲህ የተባረኩ ሴት ደግሞ ማን ይባላሉ ምንተዋወቅ የዛን ጊዜ እንደዚህ እንደ ዛሬ ፊት ለፊት የምተዋወቅም ነገር ብዙም እንትን የለም በአመላጅ ነው እና እኔም በሚፈልገው ሰው እሷን ፈልጋታለሁ እሷንም የሚጠይቅ ሰው ይጠይቃል እንግዲህ ያው ጎደኞች ሴት እህቶችም አሉ ወንዶችም ጠይቀው ተስማመንና መስማማተዋን ገለጸችልኝ እኔም መውደዴን ገለጥ ከዛ በኋላ በቤተ ክርስቲያን ያስምምነት በሁለት ቤተ ክርስቲያን ቢሆን ሁለቱም ቤተ አውቀው ያዛ የትዳር እውቅና እንግዲህ ትምህርት ይሰጣሉ ከዛ በኋላ በቤተ ፈቃድ በህግ በቃል ኪዳን ጋር ብቻ ይደረጋል በዛ መሰረት ነው እንግዲህ የተዋውቅ ነው የራሷ ጎደኞች የኔ ተማሪዎች እሷን ለእኔ እኔንም ለእሷ በአመላጅ ነው ያኔ ነገሮች ሁሉ የሚያልቀው አሁን ቤተሰብ ከማውቁ በፊት በአማላጅ መታየቃል ይተዋውቃል ቤተሰብ ያውቃል ቤተክርስቲያናት ያውቃል የእኔ ቤተክርስቲያን ያውቃል የእሷ ቤተክርስቲያን ማውቆ ይውቅና ይሰጣል ከዛ በኋላ ስለተስማሙ ቤተሰብንም ጠይቆ ጋብቻ ይደረጋል እንደው ለመጀመሪያ ጊዜ ቀርበው ያናገሩበትን ጊዜ ያስታውሳሉ እንደው ደፍረው ይህን ማሰቡን አማላጆች አሉ የእሷ ጓደኞች አሉ ግን ከነሱ ውጪ ደግሞ እነሱ የማስማማት የሆነ ነገር ይኖራል እንደው ቀርበው ያናገሩበት ጊዜ እንደው ደፈር ብለው ያስታውሳሉ የመጀመሪያ ጊዜ ያናገሩበት ምን እንዳሉ ያስታውሳሉ ከመጀመሪያ ተማሪዎች አስራ ሁለት ካልኳቸው ተማሪዎች የእሷ እሂት የእኔ ተማሪ ናት እሷ ነች እንግዲህ እሷ ለሌላ ታጭታለች እችን ደግሞ ለእኔ የእሷን እሂት ከእሷ ጎደኞች ጋር ያስተዋወቀች እሷ ናት ከእሷ ጋር እንግዲህ ለመጀመሪያ ጊዜ ወደ ቤታቸውም በእንግድነትም ከማሰቤም በፊት አብረን እንኖራለን አብራሪ ቅርብ ለቅርብም ስለሆነ ከእሷ ጋር ነው አሁን ከታላቅ ሂተዋ ጋር እንዲህ መስማማታችንን የመጀመሪያ ከእሷ ጋር አስተማሪ ሆኜ አብረን እኖረናል ከዛ እንግዲህ በተለይ በዚህ በጋብቻ በስምምነት ጉዳይ የእሷ ታላቅ ሂት እኔንና አገናኝታ በዛ አይነት ነው እንደው ያኔ የጋብቻ ትምህርት አለ ክርስቲያን አለ ቢሆንም እንግዲህ መስማማት አለመስማማታቸውን እንግዲህ ሁለቱም የኔም እሷን መስማማቴ እሷም እኔን መውደዷን ይጠይቃሉ ከዛ በኋላ የተወሰና ጊዜ እሷንም እኔንም እንግዲህ የጋብቻ ትምህርት ያስተምራሉ እና በዛ ነው ብዙም የከረራም ነገር አልነበር ቲቪ ተከታታዮች እንግዲህ ዛሬ እንግዳይ ወንጌላዊ ዳንኤል ኦፎጫ ናቸው ጌታ የረዳቸው አገልግሎታቸውን በሙሉ በጌታ ቤት እድሜያቸውን ያሉ የሰማኒ አምስት ዓመት የእድሜ ባለጸጋ ጨዋታችን በዚህ መልኩ ቀጥሏል ከኛ ጋር ቆዩ ልመለስና ጋሼ እንግዲህ አስራ ሶስቷ ብር አንድ ብር አስራት እየተቆረጠ አስራው ሁለት ወደ ሁለት ዓመት ይሁን ሶስት ዓመት ተጠራቅማለች ሌላው ቀለብ ካጎት ቤት ስለሆነ አሁን ወደ ሰርግ መጣን ወደ ሰርግ መጣን ያኔ እንግዲህ አሁን ዘመንን እንስቲ አሁን በዘመን ውስጥ ነውና ታሪክ አገልግሎቶን እንመጣለን የወንጌል አገልግሎቶን ጌታ እንዴት እንደረዳውት ለትውልድ ስለሚሆነው ትምህርት እንመጣለን እንደው ታሪክን እግዚአብሔር የሚሰራው በሰው ነውና ዘመንን እንመልከት ወደኋላ መለስ ብለን ሰርጎ እንዴት ተደገሰ ያኔ በሰርግ ወጪው ምን ይመስላል ምን ምን ተደረገ እስቲ ከአልባሳቱ ከምግቡ ጋር ማያይዘን እንግዲህ የሰርጌ እንግዲህ በጥድፊያ ነው የሆነው በከንባታና አድያ አውራጃ የወንጌላውያን ማህበራት ወንጌላውያንን አንድ ወንጌላዊ ሁለት ወንጌላዊ ሶስት ወንጌላዊ የሚባል ምድብ አለ የእኔ ሻሾጎ ቤተክርስቲያን እንግዲህ በከንባታና ህድያ ወንጌላዊ ያነ ቤተክርስቲያናት አንዱ ታዳጊ ቤተክርስቲያን ናት አንድ ወንጌላዊ ብቻ ስለነበረ ሁለት ወንጌላዊ አርጉ አንደኛ ወንጌላዊ አሁን ማንም ያውቃል በኢትዮጵያ አቶ አቡየት ወንጌላዊ አቡየት ርካሰው ናቸው በሳቸው ሁለተኛ ወንጌላዊ ያስፈልጋል ሲባል በአንድ ድምፅ እሱ አስተማሪም ሆኖ የወንጌል አገልግሎት ነው እያገለገላ የነበረ እሱን እንስጣሉ አሉ በወንጌል አገልግሎት እንግዲህ በዛ መልኩ ነው ወደ ወንጌል አገልግሎት ትን ያልኩት ለማገልገል ደግሞ ትዳር መያዝ ይፈለጋል እሱ ላይ ደግሞ አንድ ችግር ተፈጠረ እንግዲህ እኛ አልተጋበንም ወንጌላዊ ነው ብለው ለአንድ ወር እንደውም ወደ ቦኖሻ አካባቢ ወንጌል አገልጋይ አርጎ ከአስተማሪነት ወደዛ አመጡ በ60 ዓመተ እንግዲህ ወንጌላዊ አምጡ ብሎ ስለተሰጣ ስሜን ይዞ ሄዱ እኔንም ጭምር ወደ ሻሾጎ ወንጌላዊ አምጥተናል አሉ መሪ የዚች የተዋበች አባት ናቸው አቶ ጫሚሶ እንግዲህ አምጥቻ ያለ አሉ ማን ይባላል ዳንኤሎ ፎጫ ይባላል አሉ ሺ መዘገቡ የባለቤቱ ስም ማን ነው ተባጉድ መጣ የባለቤቱ ስም ማን ነው አጭተዋል እንደ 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 ያላገባውን ወንጌላዊ አምጥታችሁ አሁን ቂጣት አምጡ ቂጣት አምጡ ተባለ አጭተዋል እስከ ወርድ ራስ ያገባል የሚል ሊመና እንግዲህ ለመኑ እሳቸውንም ሰዎችም ስለሚያከብሩ ሻሾጎም ያኔ ታዳጊም ቤተ ክርስቲያን ስለሆነ እንግዲህ እስከ ወርድ ድረስ የባለቤቱንም ስም ይዞ ካልመጡ ይቀጣሉ ብሎ ማስጠንቀቂያ ሰጡና እኔም ነበርኩ እንደዛ ከዛ በኋላ መጡ በ አምስት ቀን ቶሎ ያጨሃትን ልጅ አግባ ብሎ በ ዓመተ ህዳር ሀያ ሰባት ሰርግ ተደረገ ሰርጉ በመኪና ሳይሆን በበቅሎ ነው ድሮ በበቅሎ በፈረስ እንደዛ እንግዲህ ቤተክርስቲያን ላይ ቃል ኪዳን ተሰጠ በፈረስና በበቅሎ ታጅበን እዛው በተወለድኩበት ለተወሰነች ጊዜ ሙሽሮች ሆነን ቆያን ከዛ በኋላ ወዲያው እስከ ወር ድረስ ቸክሎ ወደ ወንጌል ስራ እኔን እና ባለቤቴን ሙሹሪቱን ይዤ በሻሾጎ አንድ ቀመቸው ወደሚባልበት ቦታ ለወንጌል አብረን ሄደን እቺ ደግሞ የወሯ የቤት ስራ አለች እዛም ደግሞ ማሟላ ስለሚያስፈልግ አጣለፉኝና በዛ አይነት ተጋደትዳር እና የመጀመሪያ አገልግሎቱ ምን ይመስል ነበር ስ የአገልግሎት እርከኖን እንዴት እያሳደጉ መጡ አሁን ስቲ ወደ ወንጌሉን ንግባ አሁን አገልግሎት ቅድም እንዳልኩ ያው እሷም ሙሽሪ አይኔም ያው ሙሽሪ እንድን ሰርጋችንንም በደንብ እንትን ሳንል ለወንጌል ስራ ቃማቾ ወደሚባልበት በሻሾጎ ቤተ ክርስቲያን እዛ አስቀመጠችኝ ከዛ ተወሰና ጊዜ ወንጌል ካገለገልኩ በኋላ ቤተክርስቲያን ፈቅዳልኝ ወንጌላዊቱን ፈቅዶ ወደ መጽሐፍ ቅዱስ ትምህርት ቤት ገባን እኔ በውብቻው መጽሐፍ ቅዱስ ትምህርት ቤት እንዲገባ ተፈቅዶልኝ በ61 እና ሁለት በስልሳ በ ሀያ 27 ተጋበን በስልሳ አንድ ላይ እንደ እድልም ቤተክርስቲያንም ስለምትረዳኝ መጽሐፍ ቅዱስ ትምህርት ቤት ገባን 61 እና 62 በብቾ መጽሐፍ ቅዱስ ትምህርት ቤት የመጀመሪያ ልጃችንን በስልሳ አንድ ተጸነሰች በስልሳ ሁለት ደግሞ ሀምሌ 1ስራ አንድ ቀን ተወለደች ና ህፃን ታቅፈን ወደ ትምህርት ትመድበቦብቾ በዛ ሁለት አመት ውስጥ ነው እና በሁለቱም አመት አንድ መንፈሳዊ እድገትን እና የመጽሐፍ ቅዱስ እውቀትን ያገኘሁበት ሁለተኛም ደግሞ የመጀመሪያ ልጅ በዛው ትምህርት ቤት እያለሁ ነው ያገኘኋት መጽሐፍ ቅዱስ ላይ ማርያም መልካም እድል መረጠች የሚላውን ከቃሉ ወስጄ እኔ መጽሐፍ ቅዱስን እየተማርኩ ስለተወለደች እኔ ባህዲኛ እርሳሜ ነው ያልኳት የመጀመሪያ ልጄ ነውን የተሾማ ባለቤት ሲሟ በእኔ አጠራር እርሳሜ ነው ኤርሳሚ ምን ማለት ነው መልካም እድል መልካም እድል መልካም እድል በኋላ ወንጌላ አስተማሪው ከዳሞ ደግሞ እናንተ በዚህ በሁለት አመት በገነት ነው ያሳለፋችሁ ብሎ ስለ መወለድም ስለ ቤተሰብም ስለዚህ ስለ ባኢድ በደንብ ስለሚያውቁ የሷሲም ገነት ነው ገነት ነው እያሉ በብዙ ሰው አይምሮ ገነትን ቀረጹ እኔም ደግሞ በእሷ አይምሮ እርሳሜን ቀረጹ አሁን የእሷዋ ሲም ሁለት ነው ብዙ ሰው ገነት ይላል እኔ አብዘኛው ሰው ደግሞ እርሳሜ ይላል የትምህርት ማስረጃዋ ደግሞ በእርሳሜ ነው ያለቀ ያለቀ ስለዚህ የአባባ ኬዳሞ እንግዲህ እንደ ቤት ስም ነው ማለት ነው በጣም ይገርማል እሺ ከቦብቾ ወጡ ወዴት ሄዱ በቦቢቾ ሁለተኛ አመት 6ሳ ሁለት ዓመተ ምህረት ትምህርት ቤት ጨርሼ ባለቤቴም ህፃኔም ምንም እዛው እያለን ማረቆ ለወንጌል አገልግሎት ኮንፈራንስ የመጡ የማረቆ ምእመናን ወንጌላዊ ሲጡን ብለው ኮንፈራንስ ላይ ወደ ቦቢቾ የመጡ ቦቢቾ ለኮንፈራንስ የመጡ አረለኛ ወንጌላዊ ሲጡን ብሎ ሲሉ በቃ ማህበሩ ማን አለ ማን አለ ብሎ ዳንኤል ይሆ ትምህርት ጨርሶ የሁለት ተመስ ትምህርቱን ጨርሶ እዚ አለ አይደለም ወይ እሱ ይህ ይተባለ በጉባኤው ይህ ይተባለ ገና ተማሪ ያሉ አልተመረቁምማለት ጨረሰን ጊንቦትጨራሽ ሰኔ አካባቢ ላይ ነው ወደ ጊንቦት ነው ትምህርቱ ማኖ ኮንፈራንሱ ከዛ በኋላ ይህንን ዳንኤል ይህ ይተባለ ተወሰነ የእኛ ማህበር ሽማግሌዎች መጡና አንተ ማረቆ እንድትሄድ ማህበሩ ወስነዋል ተዘጋጅ መቼ አሁን ለምን አይ የመጡ ሰዎች መኪና ስላላቸው ያኔ መንገድ አልነበረም ይሄ የወራቤ መንገድ የማረቆ መንገድ እንግዲህ አስቸጋሪ ነው ገጠር ለገጠር ነው እነሱ ጥሩ የገጠር መኪናዎች ስላሏቸው ነው እንጂ መንገድ አልነበረም በዚህ መኪና እድል እንዳያልፍቤ ይዘን እንሄዳለን ብሏልና። ዛሬውኑ ይህን እድል አታሳልፍ ብሎ መጥቶ እንጥናሉ ነና ባለቤቴን ልክ እንደ ጠለፋ ከነ ህፃኗ ማረቆ ሳደሩን አሳደሩን ከቡታጀራ በማግስቱ ወደ ማረቆ ወሰዱት ላንድሮቨር ነው መኪናው ዘመኑንም ላንድሮቨርጠንካራ መኪናዛ የነበሩ የክርስቲያኖች ወንድሞች አንዳንድ መኪናዎች ስም ስላላቸው እግዚአብሔር የባረካል ለማረቀ አካባቢ በረከት የሆኑ ለቡታጀራ በረከት የሆኑ የዚህ የህድያ የከንባታ አካባቢ ሰዎች በህክምና በንግድ በተለያየ ነገር የሄዱ ሰዎች ናቸው ለወንጌል መሰረት የሆኑ እስቲ ማረቆ እንመጣለን አሁን እኔ ቦብቾ ላይ አንድ ጥያቄ ከዛ ወደ ማረቆ ደግሞ አገልግሎቶ እናልፋል ምንድን ነው ትምህርቱ ላይ አሁን ዛሬ የተለያዩ ክርስቲያን ኮሌጆች አሉ የመጽሐፍ ቅዱስ ኮሌጆች አሉ ትምህርቱ ላይ ያኔ ምን ነበር የሚሰጠው ትምህርት ህይወቶን የቀየረበት ሂደት እንዴት ነው ለአገልግሎቶ የረዳውት ምን ትማሩ ነበረ በቦቢቾ ላይ ላይ አንዳንድ ኮርሶችን በደንብ እንግዲህ እንደ ዳንኤል እንደ ራእይ ያሉ ከመጽሐፍ ቅዱስ ውስጥ የተወሰኑ መጽሐፍቶችን እንደ ሐዋርያ ስራ በትምህርት ቤቱ የተዘጋጃ በካርኩላም የተዘጋጀ ትምህርት አለ ደግሞም ከህብረተሰብ ጋር ከሄዱበት አካባቢ ለወንጌል አገልግሎት መግባቢያ እንዴት ወንጌልን ይዘን እንደምንገባ ሁሉ ከአካባቢው ባህል ጋር እንዴት እንደምንስማማ ይህንን ጭምር ነው ያስተምሩን የነበረው እንግዲህ መጽሐፍ ቅዱስ ትምህርት ቤት በተለይ በተለይ ለወንጌል አገልጋዮች ለወንጌላውያን በጣም ገንቢ የሆነ ትምህርት ነበረ ሰምረን ያለፍ ነው ያ ደግሞ ረቱን ማረቆ ላይ ብዙ እግዚአብሔር የረዳንን ያህል አገልግለን አውዱን የጠበቀ ማህበረሰብን ያማከለ ባህልንም ጭምር ግንዛቤ ውስጥ ያስገባ አገልግሎት እንድታገለግሉ ትምህርት ይሰጣል በደም እሺ በላንድሮበር ተሳፈርን ጉዞ ቀጥለናል እንግዲህ አሁን በሌሳ ፎንቆ ላፍቶሌንቃ አጫሙ ለዋረግ ወራቤ ቅበት ቅበት እያለ መናሪያ አልከሶ መናሪያ ቅበት ቡታጅራ ደረሰን ከቡታጅራ ማግስቱን ወደ ማረቆ ሰው መጥቶ ወሰደን እንግዲህ አናውቅም መንገድ መኪናም አልነበረ በምንድነ ሄዳችሁት በበቅሎ ጋሪዎች እንደዚህ የፈረስ ጋሪ ምናምን መዛን ጊዜም ነበረ በዛ እንደሄደ ማረቆ ኢንሴኖ ላይ ነው ኢንሴኖ አጠገብ ላይ ነው እኔ ብሎባሞ የሚባልበት ቃድሞ አቶ ኬዳሞም ሄዶ እዛ ወንጌል ያገለገሉበት እዛ እንደገና ሰዎች ፈልገዋል ለዛ አካባቢ ተብሎ ነው እኔ የሄድኩት አሁን ደግሞ ትዳር አለ ልጅም ተወልዷል ለአገልግሎት የሚፈለገው መስፈርት ተሟልተዋል አሁን እዛ ደረሱ እስቲ እዛ የነበሩት አገልግሎት አብዛኛው የኢንሴኖና ማረቆ ማረቁ አካባቢ ማህበረሰብ ከሀድያው ማህበረሰብ ጋር የተወራረሰ ባህል አለው አድየኛም ተናጋሪ ናቸው አድይሳ ምን እስቲ እዛ ያሳለፉት የአገልግሎት ህወት ምክንያቱም ዛሬ ላሉ አገልጋዮች ብዙ ትምህርት የሚሆን ነገር አለ ምን ይመስል ነበር መሰጠቱ ምን ትሰሩ ነበር የነበሩ ችግሮች ተግዳሮቶችን አልፋችሁ እንዴት ታገለግሉ ነበር ያንን ስቲ አዎ እኔ ወዲያው እጄ ምንም ጌታን የሚያውቅ ሰው በሌለበት በዝምድና ወይም በዚህ በሰዎች ቅን ለትምህርት ፈላጊዎች ሰዎች ስለሆኑ ትምህርትንም ጭምር እዛ ለማስተማር ስለተፈለገ እዛ ውህድ ቁጭ ያልኩና እንግዲህ ወንጌል ለማገልገል እያሰብኩ እንዴት ቢሆን ይሻላል የምል እንትናልኩና ከአካባቢ ሰዎች ጋር ህፃናቶችን ልጆችን ሰብስቤ ማስተማር ጀመርኩ በአንድ ትልልቅ ዛፎች አሉ ጥላ ምቹ ጥላ ያላቸው በዛ ፊደል ማስቆጠር ጀመርኩ እና ፊደል ሲያስቆጥር እንግዲህ ፊደል ተማሪዎችን ጠዋት ጠዋት አስተምራለሁ ልጆችን ከለቀቅኩ በኋላ አካባቢውን ደግሞ ለወንጌል ስርጭት አካባቢውን ይሄድና ምስክርነት ይሰጣለሁ ፊደል አስተምራለሁ ጠዋት እንደገና ሄዳለ እና ከዛው እንግዲህ የዛ አካባቢ ሰዎችም ትምህርት ፈላጊዎችም ስለሆኑ ከእኔም ጋር ተባብረው ገንዘብ አዋጥተው በጥላ ላይ ከማስተማር ቤት ብንሰራ ይሻላል የሚል አንድ ሁለት ክፍል ቆርቆሮ ቤት ከነሱ ሰዎች ጋር አብረን ሰራን በማን መሬት ላይ በዛው አንድ የወሰዳው ሰውዮ እኔንም ቤት ሰጥቶኝ ያለው መሬቱን ፈቅዶ በዛው አቶ ላሞሮ መለሞ የሚባል አንድ በጣም ለትምህርት ፍላጎት ያለ ሰውዮ ጌታን ያልተቀበላ ነው ግን በቃ እሱ መሬት ላይ ያልተቀበላ ነው ጌታን ያልተቀበለ ሁለት እዛ ሰፈር ጌታን የተቀበለ የለም እኔ አሁን እነሱ ጋር ለመኖር ወንጌልን ለማገልገል ይመቸኛል ብዬ ጌታ የሰጠኝ ሀሳብ ምንድነው ነው ቤተ ክርስቲያንም ደግሞ እኔም ባመንኩበት አካባቢ ድሮ ወንጌል ሲገባ በፊደል በየዛፉ ጥላ ሲር ተማሪዎችን በማስተማር ስለተጀመረ ያ ስላለኝ ሁሉም ይፈልገዋል ይሄንን ስለሚፈልጉ አስተማርኳቸው ጥላው ላይ ደግሞ እንዴት ለምን ይቸገራሉ ብሎ ያ ሰውዮ መሬት ሲሰጥ ከሰዎቹ ራሳቸው ገንዘብ አወጥተው ቆርቆሮ ሰጡ ገዙ ከዛን ደግሞ እንደገና ባህር ዛፍ ካያለው ሰው ሁሉ ቆርጠው ቤት ሰራን እና ትምህርት ቤት አደረገን እኔ አሁን ከዛ በኋላ እነዚህን ማስተማሪና የወንጌል አገልግሎቱ በጣም እየከበደኝ ሲመጣ የሆነ ረዳት ለግብርና ስራ እዛ የሄዳውን ከዚ ከኛ አካባቢ የሄዳውን አንድ ልጅ እዛው አስተማሪ እንዲሆን አደረግ ፊደል እንዲያስቆጥር እኔ ደግሞ ወጥቼ ወንጌልን መመስከር ጀመርኩ ያ ትምህርት ቤት አሁን እያደጋ ሄዳ እያደጋ ሄዳ በእንሴኖ አካባቢ አሁን እንሴኖ ትምህርት ቤት የሚባለው ያንንም ሌላውንም ጭምር ነው ተጠራቅሞ አንድ ከባድ ትምህርት አሁን እንሴኖ ላይ የሚገኘው ያ ትልቅ ትምህርት ቤት ብዙዎች የሚማሩበት በዚህ መልክ የጀመረ ነው በእንሴኖ ከተማም አካባቢ ተጀምሮ ነበር እኛም ጋር ተጀምሮ ነበር ያ እንደገና ሰብሰብ ተደረገና የራሱን የቻላ መንግስት የሚያውቅ ትምህርት ቤት የሆነ ነው ይገርማል ውድ ቲቪ ተከታታዮች እንግዲህ ከወንጌላዊ ዳንኤል ፎጫ ጋር ከምናደርገው ውይይታውን አንድ የምንረዳው ነገር ቤተ ክርስቲያን ማህበረሰቡ የሚፈልገውን ነገር አድርጋ እሷ የምትፈልገውን ነገር ትሰራ ነበር ማለት ነው እውቀትን ፊደልን እያስተማረች ሰው ለፊደል ሲመጣ ደግሞ ወንጌልን እንዴት ትናገር እንደነበረ አይተናል እና በዚያን ጊዜ ይህንን ሁሉ የምታደርጉት በደስታ ነው ወንጌል ስርጭቱ ለወንጌል ተብሎ የማይደረግ ነገር ስለሌላ ይሄ መደረግም ያለበት ነገር ስለሆነ ነው እያደረገን የነበረው ያ ደግሞ ረቶናል አሁን እዛ የተማሩ ተማሪዎች ዛሬ እኔን በወንጌል ያኔ አባቶቻቸውን ፈርቶ ጌታን ያልተቀበሉት ራሳቸውን ሲችሉ በዙዋይ በማረቆ በተለያየ ቦታ የዛን ጊዜ ተማሪዎች የትምህርት አባታችን የእውቀት አባታችን የደህንነት መሰረታችን እያሉ ስልክ እየዳወሉ ብዙ ያደጉ ልጆች ለአገር ጥቅም የሆኑ ልጆች አሉ አሁን እንግዲህ በጌታ ክሊለውም ያፈሯቸው ብዙ ፍሬዎች አሉ ፍሬዎች እግዚአብሔር ይመስገን እንግዲህ ይህንን ፕሮግራም በመከታተል ላይ ያሉ በሙሉ እግዚአብሔር የሰጡት ደግሞ ትውልድ አለ እና ምንድን ነው አሁን ይወጣሉ ለምሳሌ አሁን ገጠር ስትወጡ አርሶ አደሮች አሉ ያርሳሉ ገበያ የሚሄዱ ሰዎች ይኖራሉ በየደጃፉ የተለያየ የእለታዊ ተግባራትን የሚያከናውኑ አሉ የወንጌል ስርጭት ስልታችሁ እንዴት ነበር እስቲ ስትወጡ እንዴት ነው ከሰዎች ጋር ተግባቡ የነበረው እንወጣለን እንግዲህ የወንጌል ስርጭት በተለይም እዛ አካባቢ ወንጌልን ለመናገር በጣም ከባድ ነው የአካባቢ ሰዎች ኢሚነትን ጌታን የተቀበሉ ሰዎችን አንድ በጣም ወራድ ባላው አመለካከት ስለሚመለከቱ እንደምንም ሆነን ወንጌልን ለማገልገል ቀኝ እየፈለገን ምቾት እየፈለገን የሚመችበትን እያደረገን ለኔ ደግሞ ጌታ አንድ ምቹ መንገድ ሰጣኝ በ2009 መተ ምት በሀገሩ ኮሌራ ገባ ማረቆ እዛ አንድ ክርስቲያን አቶ ሚቲኩ ኑሎ የሚባልሊኒክ ክሊኒክ አለው ክሊኒኩ ላይ እኔ አሁን በሌሳም ላይ ለበሽተኞች ቀድሞ ወንጌል እንደሚሰብኩ ዱራሜም ላይ ቀድሞ ለበሽተኞች ወንጌል እንደሚሰብኩ ልምዱም ስለአለኝ ያንን ስለአየሁ ግማሽ ሰዓት ነው እኔ ካለሁበት የሚትኩ ኢንሴ ነው ማላዳ ይወጣለሁ ከዛ በኋላ እዛ ካርድ ካርቶን ቆርጭ አንዱ ለ ሶስት አራት አምስት ስድስት እያልክ እስከ መቶ ድረስ ካርድ አዘጋጅ እና ቀድሞ ለመጣ ሰው አንድ ቁጥር ይሰጣሉ እና ቀጥሎ ላለ ሁለት ቀጥሎ ላለ ሶስት እያረኩ እዛ እንግዳ መቀባይ ማረፊያ ቦታ ላይ ቁጥር ይሰጣሉ አሁን በወረፋም በዛም ስለሚጨቃጨቁ ይሄንን ወረፋችሁን ው ቁጡር በሰጠሁት አሁን ሀኪሙ መርፌ አዘጋጅቶ መድኒት አዘጋጅቶ ከውስጥ እስኪመጣ ድረስ ምንም ያለ ረብሻ ይህንም ወረፋችሁን ጠብቃችሁ ትታከማላችሁ ብዬ ከመከርኩ በኋላ አሁን የመጣችሁ ዶክተር ምትኩ ለበሽታችሁ መድኃኒት እንዲሰጥ አይደለም እን ሁን መድኃኒት እንዲሰጥ ነው ከዛ እንግዲህ ዶክተር ምትኩ ለስጋችሁ ለዳዊያችሁ መድኃኒት ይሰጣል ያሽላችኋል ለነፍሳችሁ በሽታ መድኃኒት እንዳለ ታውቃላችሁ ወይ እንዴት ነው ይላለሁ አሁን ለነፍሳችን መድኃኒት ምን እንደሆነ አናውቅም ለነፍሳችሁ መድኃኒት ማለት ጌታ ኢየሱስ ክርስቶስን ማመን ነው በልጁ የሚያምን የዘልአለም ህይወት አለው በልጁ የማያምን የዘላለም እግዚአብሔር ቁጣ በሱ ላይ ይኖራል እንጂ አያይም ብለን እችን ቃል ዙሪያ ላይ ለተሰበሰቡ ሰዎች መናገር በአሁኑ ሰዓት ትልቅ ኩሪሴድ ከተናገረ ሰው የሚበልጥ ነው በየቀኑ ይችን ይላሉ በየቀኑ ይህንን አገልግሎት እግዚአብሔር ሲሰጠኝ ያ የሚቲኩ ፋርማሲ የኮሌራው አማት ላይ ለእኔ በየጠዋቱ ኮንፍራንስ ከፈ ቢሮ ቢሮ ሆነልኝ በዛው አገር ደግሞ ትልልቅ ሰዎች ወደ ሀኪም ቤትም ስለሚመጡ እዛው ስለዩኝ የዶክቶር ሚትኩ ዘመድ ይሉኛል በገበያውም በለቅሶም ቦታ አንዳንድ ቦታ ላይ እንደውም አንድ ክርስቲያን ለቅሶ ላይ ለመስበክ እንትን ስኒል ቃል ሰዎቹ በጣም እንደ ልቦች ናቸው አረባካሹ ሌሎች ዝም ያ የዶክቶር ሚትኩ ዘመድ ይስ በከን ይላሉ እና ያ የኮሌራ በሽታ መኖር እና የአቶ ሚቲኩ ሀኪም ቤት ለእኔ በዛች ምድር ላይ ለወንጌል አሁን ዘዴ እንዴት ነው ብለ ስለጠየቅከኝ እችን ዘዴ ሰጥቶኝ በዛ ዙሪያ እውቅና አስገኛል ይገርማል እኔ አሁን ይሄን ሲሉ ጋሼ ምን ትዛለኝ በዚህ ከሆሳና ከሆሳና ጀምሮ እስከ ቡታጅራ ኢንሴኖ ዝዋይ መውጫ ድረስ እንግዲህ በእኔ እውቀት ደረጃ በየከተማው ላይ ከሆሳና እናት ቤተ ክርስቲያን ከቃሌዮት የወጡ ሰዎች በስልሳዎቹ ዓመተ ምረት ቤት እየከፈቱ ከተሞችን እንዲደርሱ ተደርጓል ለምሳሌ ውልባረግ ላይ ጋሽ ሄሌ ቦጌ ሚሶ ነበሩ ቅበት ላይ ጋሽ ዳንኤል ዳንኤል ያባታቸው ስማለት ዳንኤል መኪሶ ነበሩ ቡታጅራ ላይ ጋሽ ማቴዎስና እና ጋሽ ጥላውን ነበሩ በዘለቀ ቤቢሶም ነበር ጋሽ ዘለቀም ነበሩ አደለ ሁለቱ ምትኮዎች ኢንሴኖና ና ቆሼን ይዟል ምትኩ ባሶሬና ሶሬና ምትኩ